የሬዲዮ ዞን አካባቢ ጥበቃና ደን ልማት ጽህፈት ቤት ኃላፊ አቶ ዮሐንስ ታደሰ የ216 ዓ ም የአረንጓዴ አሻራ ምርሃ ግብር አካል በሆነው በጌዲዮ ዞን ዲላ ዙሪያ ወረዳ ጎላ ቀበሌ ቱሉ ተራራ የማልማት ተግባር በክልሉ ርዕሰ መስተዳድር አቶ ጥላሁን ከብደ ኢኒሽቲቭ የሚከናውን መሆኑን ገልጸዋል ደቡብ ኢትዮጵያ ክልል መንግስት የፕሬዝዳንቱ ኢኒሽቲቭ የሆነው አንድ ተራራ በአንድ አሜት የሚል ስትራቴጂ አለ ስትራቴጂው ድሮ እንደ ነው አንደ ተክለን የሚነውጣበት አይደለም ተራራ የማልማት ተግባር ለሶስት ተከታታይ አመታት የሚቀጥል ሲሆን ዛሬ ላይ አራት ሺህ ገደማ የተለያዩ ችግኞች መተከላቸውን የገለጹት አቶ ዮሐንስ በአለም ደረጃ አሳሳቢ የሆነ ላለው የአየር ንብረት ለውጥ ለመቋቋም የአፈርና የውሃ ጥበቃ በማድረግ ችግሩ እንዳይከፋ ዛፎች ትልቅ ዋጋ ከፍሏል ብለዋል የአየር ንብረት ለውጥ አንድ ነገር ነው ሁለተኛ የአፈርና ውሃ ጥበቃ ሁለተኛ ነው ቀጥሎ ደግሞ ሰዎች የተለያዩ እርካታ የሚያገኙበት በውስጡ መጥተው ለሰርግ ለተለያዩ ሰሬሞኒ የሚጠቀሙበት ተራራ እንዲሆን ያንን አልሚተን እናሳያለን የጌዴ ዞን ዋና አስተዳዳሪ ዶክተር ዝናብ ወልዴ በዘንድሮ አመት በዞኑ እንሰት ቡናና የተለያዩ ማህበራዊና ኢኮኖሚያዊ ፋይዳ ያላቸው ከ7 ሚሊየን በላይ ችግኞች የሚጠቀሉ ሲሆን ከዚህ ውስጥ ሶስት ሚሊየን ችግኞች በአንድ ጀንበር ለመትከል ዝግጅት እየተደረገ መሆኑን በመግለጽ በዲላ ዙሪያ ወረዳ ጎላ ቀበሌ ተራራዊ ማልማት አረንጓዴ አሻራ መርሃ ግብር ማስጀመራቸውን ተናግረዋል ዘንድሮ የአሩንጋዳ አሻራችንንም በዙ የጀመርንና ለቀጣይ ለአንድ ጀንበር ተከላ ኦልሞስት እንደዞን እስከ ሶስት ሚሊዮን በላይ በአንድ ቀን ለመትከል ዝግጅት እየተደረገ ነው ያለው ጌዲዮ ባህላዊ መልካ ምድር አያያዝን በአለም በዩኒስኮ ያስመዘገበ ብቸኛ ህዝብ መሆኑንና በቀጣይ የአለም አጥኚዎች ጥናትና ምርምር ለመስራት እንደሚመጡ የገለጹት አስተዳዳሪው አባቶቻችን ጠብቆ ያቆዩት የአሁን ትውልድ ለማስቀጠል የነቃ ሳትፎ ማድረግ ይገባል ብለዋል ሳይንቲፊክ ኢንቨስቲጌተሮችም የሚያሳዩት እንደዚህ አይነት የመሬት አጠቃቀም ስርአቱ ራሱ አለ ወይ በአለም እንዴት ተደርጎ ይሄ ስሎፕ ይለማል እንዴት ተደርጎ ነው በዚህ ስሎፕ ላይ ሰው መኖር የሚችለው አነጋጋሪ ነው ለወደፊት ራሱን አስችለው ልጁ የጥናት ፓኬጅ ተዘጋጅተው የሚጠና ነውና ስለዚህ ይሄ አባቶቻችን ጠብቆ የመጡትን ደሞ ትውልዱ ማስቀጠል የሚችለው እየነቃ ይሄድ ነው ማለት አቶ ታሪኩ ታደሰ የዲላ ዙሪያ ወረዳ ዋና አስተዳዳሪ በጎላ ቀበሌ የሚገኘው ተራራ 11 ነጥብ ሁለት ሄክታር መሬት የሚሸፈን መሆኑን በመግለጽ ዛሬ የተተከሉ ችግኞች አርባ ሰላሳ አርባ ማህበራዊ ና ኢኮኖሚያዊ ጠቅሜታ ያላቸው ናቸው ብለዋል የአየር ሁኔታ ጥሩ በመሆኑ የጽድቀት መጠኑን ለመጨመር ከሰውና ከእንስሳት ንክኪ መጠበቅ የእንክብካቤና የድጋፍ ስራዎች ተጠናክሮ ይቀጥላል ነው ያሉት አስተዳዳሪው ዛፎች መትከል ብቻ ሳይሆን ተክለን ተንከባክበን እስከ ማሳደግ ድረስ በባለቤትነት ስመት የጌዶ ዞን ተራራውን የሚያለማ ቢሆን የጌዶ ዞን አስተዳደር ተራራውን የሚያለማ ቢሆን በእኛ ወረዳ አስተዳደር ስር ስለሚገኝ ቀበለውን ለእያንዳንዱ ህዋስ አከፋፍለን በህዋስ ተከፋፍሎ የሚተከልበት ሂደት ነው ያለው አመራሩ ያንን ህዋስ ኮች ያደርጋል ምን አክሉ ጸደቀ ምን አክሉ በአግባቡ እየተጠበቀ ነው እየተንከባከቡ ነው አረሚ ቁጥጥር እየተደረገ ነው የሚለውን ነገሮችን ዝርዝር ጉዳዮችን አመራሩ እየተከታተለ እየተከፋፈለ የሚንከባከብበት ሂደት ነው ያለው አቶ አበበ ቀቀቦ የጎላ ቀበሌ ነዋሪ ሲሆኑ በቀበሌያቸው የቱሉ ተራራ ላይ ደን መትከል በአየር ንብረት ለውጥ አፈር በጎርፍ እንዳይሸረሽር ስለሚያደርግ ሌሎች አካባቢዎችም ማጠናክሮ እንደሚቀጥሉ ተናግረዋል ደንን ለመትከል ከፍተኛ ኃላፊነት አለብን ከፍተኛ ህብረሰቡም ደግሞ ምንድን ነው የአየር ብክለትንም ለመቋቋም አልፎም ደግሞ በአሁኑ ሰዓት በጎርፍ ተጠርጎ የሚሄደውንም መሬት ለመከላከል ትልቅ አስተዋጽኦ ስላለው ይህንን ጠንክረን የመትከል ጉዳይ የተቀሩ ሌላ ትንንሽ ያሉ የሚባሉ ቦታዎችንም ጭምር በደን ለመሸፈን ቆርጠን ተነስተናል ማለት ነው